ሰላም በዚህ ቪዲዮ ደግሞ እንግዲህ የምናየው ኮር ፊልድስ ኦፍ ፊሎሶፊ የሚሎች ነው። ኮር ፊልዶች ማን ናቸው የሚለው እናያለን በዚህ ማለት ነው። ሜታፊዚክስ ኤንድ ኤፒስቴሞሎጂ ይላል። ስለዚህ ዲር ስቱደንትስ ዊ ሃቭ ፕሪፔርድ ኤርሊየር ዘ ፊሎሶፊ ኢዝ ራሽናል ኤንድ ክሪቲካል። እንግዲህ ፊሎሶፊ ምን ብለናል? It's a rational and critical enterprise that tries to formulate the answer fundamental questions through an intensive applications of reason, an application that draws analysis, comparison and evaluation. እንግዲህ ፊሎሶፊ እንግዲህ እንዳየነው it's rational ነው and critical enterprise that tries to formulate and answer the fundamental question ብለናል። ፋንዳሜንታል የሆኑ ኩዌሽኖችን ክሪቲካሊ እና ራሽናሊ ፎርሙሌት ለማድረግ የሚፈልግ ነው ማለት እነዛን ለመመለስ የሆነ ጥሩ የሆነ ምላሽ ለመስጠት የሚጥር ነው ማለት ነው። ሶ ምን ይጠቀማል በዚህ ጊዜ ኢንተንሲቭ የሆኑ አፕሊኬሽንስ ኦፍ ሪዝኒንግ የምንላቸው እነዚህ አናላይሲስ በማድረግ ኮምፔር በማድረግ ኮምፓሪዥን ኤንድ ኢቫሉዌት በማድረግ ማለት ነው። ሶ ኢት ዲልስ ዊዝ ዋት ዘ ሞስት ቤዚክ ኢሹስ ፌስድ ባይ ሂውማን ቢንግስ ዋና ሞስት ቤዚክ የሆኑ ኢሹዎችን በማን በሰው ልጅ የሚገጥሙትን ሞስት ቤዚክ ኩዌሽኖችን ያጠናል ማለት ነው። ሶ ዘ ኮንቴንት ኦፍ ኤ ፊሎሶፊ ኢዝ ቤተር ዛን ሲን አስኪንግ ዘ ራይት ኩዌሽንስ ራዘር ዛን ፕሮቫይዲንግ ዘ ኮሬክት አንሰር። እንግዲህ ዋናው የፊሎሶፊ ኮንቴንት ምንድነው? አስኪንግ ራይት ኩዌሽን ነው። ትክክለኛ የሆነ ፊሎሶፊካል ኩዌሽን አስክ ማድረግ ነው። ምን ከማድረግ ይልቅ ምላሽ ከመስጠት ይልቅ ማለት ነው። So it even can be said that philosophy is what the study of questions ነው እንለዋለን። እንዲሁም ፊሎሶፊ ምን እንለዋለን? the study of question እንላለን። So Van Cleef Morris has noted that the crux of the matter is asking the right question by right means what questions that are meaningful and relevant, the kind of question people really want answer and that will make a difference in how they will work ሚሎችን ራይት የሆኑ ኩዌሽኖች መሆን አለባቸው። ማህበረሰቡ ማተር የሚያደርጉ ወይም ፒፕል ማተር የሚያደርጉ ሚኒንግፉል ኤንድ ሪሌቫንት የሆኑ ኩዌሽኖች መሆን አለባቸው። ጥያቄዎችም ምን ሪሌቫንት የሆኑ መሆን አለባቸው። ምን ነው የሚለው እዚህ ጋር the crux of matter is asking what the right question ነው የሚለው asking the right question by right means questions that are meaningful and relevant የሆኑ ማለት ነው። ትክክለኛ የሆኑ ጥያቄዎች መሆን አለባቸው። ጥያቄዎች ራሱ ማለት ፊሎሶፊካል የሆኑ ጥያቄዎች ስለ ኤግዚስተንስ፣ ስለ ኖሌጅ፣ ስለ አጠቃላይ ቅድም ያልናቸው ፊሎሶፊ የሚያተኩርባቸው ሳብጀክት ማተሮች ላይ ማለት ነው። ማለት ኢሹዎች እነዚህ እስካሁን ምላሽ ያልተገኘላቸው ስለ ቢዩቲ፣ ስለ ኖሌጅ ማለት ስለ ኤግዚስተንስ እነዛ የምንላቸውን ነገሮች ስለዛ ራይት የሆነ ኩዌሽን መሆን አለበት እና ራይት ኩዌሽን ማለት ደግሞ ምንድነው? ሪሌቫንት ኤንድ ሚኒንግፉል የሆኑ ማለት ነው። ራይት ማለት ደግሞ ምን ማለት ነው ይለዋል? ሪሌቫንት ኤንድ ሚኒንግፉል የሆኑ ኩዌሽኖች ማለት ነው። ለምን the kind of question people are really want answer ብዙ ጊዜ ሰዎች የሚፈልጓቸው ምላሾች ጥያቄዎች መሆን አለባቸው። they will make a difference in how they live and work. So philosophy has different primary and secondary branch. እንግዲህ ፊሎሶፊ ምንለው ሰከንዳሪ እና ፕራይመሪ ብራንች የሚባል በጣም ሰፊ ከመሆኑ አንፃር ፕራይመሪ ኤንድ ሰከንዳሪ ብራንች የሚባላሉ። this course deals with one the primary one እንግዲህ ይህ ኮርስ እንግዲህ ስለ ፕራይመሪ ነው እንጂ የሚያጠናው ሌላ ሰከንዳሪ የሆነ ዲቪዥንም ሌላ ብሮድ የሆነ ከመሆኑ አንፃር አለው። ፕራይመሪ የምንላቸው እነማን ናቸው? ሜታፊዚክስ፣ ኤፒስቴሞሎጂ፣ አክሲዮሎጂ እና ሎጂክ የምንላቸው ናቸው። እነዚህ ሜታፊዚክስ የምንለው፣ ኤፒስቴሞሎጂ የምንለው፣ አክሲዮሎጂ የምንለው፣ ሎጂክ የምንላቸው እነዚህን የያዘ ነው ማለት ነው። ምን ፕራይመሪ ዲቪዥን የምንለው። ሰከንዳሪ የምንለው በእኛ ሌቭል በዚህ ሌቭል አይሰጥም። እሱ ደግሞ ከፍ እያለ በሄድን ቁጥር ይሰጣል ማለት ነው። ሶ ሜታፊዚክስ ማለት ደግሞ ሜታፊዚክስ ምንለው እንግዲህ the most important field of philosophy ነው። በጣም ወሳኙ ነው። that deals with the study of ultimate reality and human's knowledge and respectively እንግዲህ የሚያጠናው ፊሎሶፊ የሜታፊዚክስ ምንለው የሚያጠናው ምንድነው? ስለ ultimate reality ነው እና human knowledge ስለሚሎች በጣም የሚያጠናው። ስለዚህ ወሳኙ
ሜታፊዚክስ የሚለው በጣም ወሳኝ ነው። in this lesson we will discuss first two major fields ሜታፊዚክስ እና ኤፒስቴሞሎጂ የሚሎች እናያለን እና ግን በዚህ ሌሰን ሜቢ ከቻለን ሜታፊዚክስ እና ኤፒስቴሞሎጂ የሚለው ሁለቱም ማየት ከቻለን ማይበዛ ከሆነ ግን ጀስት ሜታፊዚክስ ብቻ አይተን ኤፒስቴሞሎጂ ራሱን የምናይ ይሆናል ማለት ነው በሌላ ቪዲዮ። we will deal with the remaining two fields axiology and logic ደግሞ in the next lesson ነው የሚለው። እኛ እንግዲህ ሜታፊዚክስን አሁን ነው ያለን፣ በሌላ ቪዲዮ ደግሞ ኤፒስቴሞሎጂ የሚለውን እያየን እየከፋፈልን፣ ምክንያቱም እንዳይበዛ በጣም ከበዛ አሰልቺ ሊሆን ስለሚችል ማለት ነው። so lesson objective after successful completion of this lesson እንግዲህ ይህን ሌሰን ከጨረሳችሁ በኋላ ስለ ምን ፋንዳሜንታል የሆኑ ኮንሰርን እና ኢሹዎችን ስለ ሜታፊዚክስ እና ኤፒስቴሞሎጂ ማወቅ አለባችሁ ነው የሚለው። እንዲሁ ደግሞ አይደንቲፋይ ማድረግ አለባችሁ ማጀር ሰብሚትስ ኦፍ አስፔክትስ ኦፍ ሜታፊዚካል ኮሽን የምንላቸው ሪኮግናይዝ ማድረግ አለበት። ስለ ፋንዳሜንታል ፊሎዞፊካል ዛት ሚንስ ኤፒስቴሞሎጂካል የሆኑ ዲቤቶች ኮንሰርኒንግ ዘ ሶርስ ኦፍ ሂውማን ኖሌጅ ሶርሶችን የምንላቸው እናያለን። እሱን እናያለን። ጀስት ኬርፉሊ እንድትከታተሉ ስል አክብሮት ጠይቃለሁ። ሜታፊዚክስ ምንድነው? ስለ ሜታፊዚክስ ስናይ ሜታፊዚክስ is the branch of philosophy that studies the ultimate nature of reality and existence ነው። ስለ ultimate nature of reality ምን ኤግዚስተንስ የሚያጠናው ማለት ሜታፊዚክስ ምንድነው? a branch of philosophy ነው studies about the ultimate nature of reality or existence። እቺ ሜን ፖይንት ናት። the ultimate nature of reality and existence it deals with what the issues of reality ስለ እውን ዓለም ስለ ሪያሊቲ ምንለው ስለ ጋድ ስለ ፍሪደም ስለ soul or immortality and the mind body problem form and the substance relationship cause and effect relationship as related የሆኑ ኢሹዎች አሉ። ስለ እነዛ የሚያጠናው ስለ ሪያሊቲ ምንድን ነው የሚለው ነገር ጋድ ስለ ፈጣሪ ስለ ነጻነት ስለ ነፍስ እና ሞት ስለ ነፍሳችን ከሞቱ በኋላ ህይወት አለ የሚባለውን ሞርታሊቲ የምንለውን ማይንድ በዲ ብሎ ፕሮብለም የምንላቸው የሰው ልጅ አካልና ምን ሃይምሮ ያለውን ኢንተራክሽን ፎርም ስለ ቅርጽ ሰብስታንሶች ስለ ሪሌሽንሺፕ ሰብስታንስ ፎርም ኤንድ ሰብስታንስ ሪሌሽንሺፕ የሰብስታንስ እና የፎርም ሪሌሽንሺፕ ስለ ኮዝ እና ኢፌክት ሪሌሽንሺፕ በምክንያትና በውጤት ያለውን ግንኙነት እንዲሁም ሌሎች ኢሹዎችን ያጠና ሜታፊዚክስ ምንለው ማጆር በጣም ወሳኙ የፊሎሶፊ ፓርት ነው። ሜታፊዚካል ፊዚሺያንስ ሲክ አንሪዲሴብል ፋውንዴሽንስ ኦፍ ሪያሊቲ ፈርስት ፕሪንሲፕል አንሪዲሴብል ፋውንዴሽንስ ኦፍ ሪያሊቲ የሚባል ወይም ፈርስት ፕሪንሲፕል from which absolute knowledge or truth can be induced and deduced ነው ብለው ያምናሉ። እነዚህ ሜታፊዚሻኖች ምንድነው? ሲክስ አንሪዲሴብል የሆነ ማለት ሪዲስ ማድረግ ማንችለው ያን ነገር ከዛ ወዲያ ኤክስፕሌን ማድረግ ማንችልበት ፋውንዴሽንስ ኦፍ ሪያሊቲ ኦር ፈርስት ፕሪንሲፕል እንላቸው ይሏቸው። እነዚህ ጥያቄዎች ብዙ ጊዜ ፈርስት ፕሪንሲፕል ማለት የቅድመው ናቸው። እነሱን ክላሪፋይ ለማድረግ ዲዲዩስ እና ኢንዲዩስ ለማድረግ ዲፊካልት የሆነ አብሶሉት የሆነ ኖሌጅ ልናገኝላቸው የማንችል እነዛ ለማለት ፈልጎ ነው። so the term metaphysics is derived from the Greek word ነው የመጣው። ሜታ ማለት beyond or upon or after ማለት ነው። beyond ማለት ነው። እንዲህ ደግሞ ፊዚካ የምንለው ደግሞ ፊዚክስ ነው። so literally means combine ስናደርጋቸው this means what the thing after physics ማለት ነው። the thing after physics or beyond physics ማለት ነው። after physics the thing after physics those things after physics ከፊዚክስ በኋላ። ስለዚህ አሪስቶትል writing on a first philosophy came after his treatise on physics. therefore Aristotle editor አንድሮ ሮስ የሚባለው ሰውዬ ኔምድ ሳብ ሜታፊዚክስ አለው ማለት ነው። እንግዲህ ፈርስት ፊሎሶፊ የሚባለውን አሪስቶትል ጽፎ ነበር። ከዛ በኋላ ደግሞ የመጡ ትሪቲዎች ነበሩ። እነዛም ምን አላቸው? ሜታፊዚክስ አላቸው ማለት ከፊዚክስ በኋላ ለማለት ፈልጎ ነው። so here are some of the questions of metaphysical primarily deals with እንግዲህ
ሜታፊዚክስ የሚያጠናው ስለምን ነው ብለናል። እነዚህ ማወቅ አለባቸው፣ ምክንያቱም መለየት አለባቸው። ፈተና ላይ ስለ ሪያሊቲ እነዚህ እናያቸዋለን ወደፊት። ጥያቄዎች የሚያተኩርበትን ቦታ ማየት አለባቸው። እዛ ደግሞ ሜታፊዚክስ ብራንች ኦፍ ፊዚክስ ስተዲ የሚያደርግ ስለ አልቲሜት ኔቸር ኦፍ ሪያሊቲ ኦር ኤግዚስተንስ ነው ብለናል። ስለምን? ስለ ጋድ፣ ስለ ፍሪደም፣ ስለ ሱል፣ ኢሞርታሊቲ፣ ማይንድ ቦዲ ፕሮብለም፣ ፎርም እና ሰብስታንስ ሪሌሽንሺፕ፣ ኮዝ እና ኢፌክት ሪሌሽንሺፕ ነው። እነዚህን ፕሮብለሞችን የሚያጠና ብለናል። እነዚህ ጥያቄዎችም ከነሱ አይወጡም። ዋትስ ሪያሊቲ ነው አሁን የሚለው ስለ ሪያሊቲ ስለሚያጠና ዋትስ ሪያሊቲ፣ ዋት ኢዝ አልቲሜት ሪል ምንድን ነው፣ ዋትስ ዘ ኔቸር ኦፍ አልቲሜት ሪል ኢዝ ዋን ቲንግ ኦር ኢት ሜይ ዲፍረንት ቲንግ፣ ካን ሪያሊቲ ቢ ግራስፕድ ባይ ዘ ሴንስ ኦር ኢት ትራንስደንት፣ ዋት ሜክስ ሪያሊቲ ዲፍረንት ፍሮም ኤ ሜር አፒራንስ፣ ዋትስ ማይንድ ኤንድ ዋት ኢዝ ሪሌሽን ቱ ዘ ቦዲ። እነዚህ አይነት ጥያቄዎች ዋትስ ጋድ ኤግዚስት ኢፍ ሶ ካን ዊ ፕሩቭ ኢት፣ እንደዚህ አይነት ነገሮች ኮሽኖች የሚያጠና ይህ ሜታፊዚክስ እንለዋለን። አሁን እንዳየነው ጥያቄዎች ሁሉ ምንድን ናቸው? ስለ ሪያሊቲ ናቸው። ስለ ሪያሊቲ፣ ስለ ጋድ፣ እንዲሁ ደግሞ ማይንድ ቦዲ ፕሮብለም ብለናል። እንዲሁ ደግሞ ስለ ፍሪደም ምናምን ያልናቸው። ሌላ ደግሞ ኮዝ ኤንድ ኢፌክት ሪሌሽንሺፕ ብለናል። ስለዚህ እነዚህ ኮሽኖችም ከምን አይወጡም? ከነዛ አይወጡም ማለት ነው። ሶ ይሄ ሳብጀክት ማተር የሚያጠናው ስለ ሪያሊቲ፣ ስለ ጋድ፣ ስለ ፍሪደም፣ ስለ ኢሞርታሊቲ፣ ስለ ሱል፣ እነዚህ ሚሎችን ማወቅ አለባቸው፣ መለየት አለባቸው። ምክንያቱም የሆነ ጥያቄ ጠይቆ ፈተና ላይ ዋትስ ሪያሊቲ የሚለው በምን ፕሪንሲፕል ነው ሊል ይችላል። ሜታፊዚክስ፣ ኤፒስቴሞሎጂ ምናምን ሊል ስለሚችል እነዚህ መለየት አለባቸው። you have to identify here. So at first question like what's real what's simple to bother asking. እንግዲህ አሁን what's real ሲባል አሁን ቀላል ይመስላል ስታዩት፣ but consider George Knight example about the existence of floor። ግን እስቲ ኤግዛምፕል እንመልከት። ይህ ጥያቄ አሁን ቀላል ይመስላል ስናየው፣ ግን አንድ ኤግዛምፕል እዚህ ስንመለከት ኤግዛምፕል about the existence of floor። እንግዲህ ኤግዛምፕል about the existence of ስለ ፍሎር አሁን one will see the question has far-reaching implication. So what's exactly the nature of the floor upon which you stand የሚለው አሁን ይህ ጥያቄ አለ፣ ስለ ፍሎር ነው። It may be seems to have a rather straightforward existence. It's always flat. እንግዲህ ስናየው ስትሬት ፎርዋርድ ኤግዚስተንስ ያለው ዝም ብሎ ያለ ይመስልናል፣ ግን ፍላት ነው፣ ሶሊድ ነው፣ ስሙዝ ነው። It has a particular color. የሆነ color ይኖራል። It's composed of identifiable material such as wood or concrete and it supports your weight ነው። ይህ ማለት ነው ፍሎር የምንለው እንደዚህ ነው። ስትሬት ፎርዋርድ የሆነ ኤግዚስተንስ ስንሰጠው፣ የሆነ ቀጥታ ምላሽ ስንሰጠው። ግን suppose however that a physicist enter the room and question about the reality of the floor። እንግዲህ ስለ ፍሎር ሪያሊቲ እንግዲህ አንዱ ፊዚክስ ስንጠይቀው ምን ሊል ይችላል? she will reply that floor is made of molecules ሊል ይችላል። ፍሎር የሚለው እንግዲህ ሞለኪል የተሰራ ነው። ሞለኪል ኮንሲስት ኦፍ ደግሞ ምንድነው? አተም ነው፣ ኤሌክትሮን ነው፣ ፕሮቶን ነው፣ ኒውትሮን ነው and this finally of electric energy alone ብሎ ይመልስልናል። ሌላ ደግሞ ሰው እናስገባለን። ሰርድ ፖዚሽን ሌላ ሶስተኛ ሰው ደግሞ ስናስገባ ምንድነው? ኬሚስትሪ ደግሞ ስናስገባ to him the floor is what hot bed ነው፣ ሃይድሮካርበን አለው associated with a particular way and subject to certain kinds of environmental influence such as heat, color, cold, wetness, dryness and oxidation ምናምን ብሎ ዲፋይን አድርግና so it's evident that the questions of reality is not simplistic as it appears። እንግዲህ እንደምናየው እዚህ ጋር ጥያቄውን ስናየው ምንድነው what's real የሚለውን አሁን እዚህ ዘንድም ስናየው ቀላል ይመስላል፣ ግን so difficult በጣም ኮምፕሌክስ ናቸው እነዚህ አይነት ጥያቄዎች። ምክንያቱም ብቻውን ፍሎር የምትለዋን አሁን ምንድነው ኦብቪየስሊ የሆነ በቃ የሆነ ብዙ አይነት ምላሽ ነው እዚህ ጋር የተሰጠው ራሱ ብዙ። አንድ ጊዜ ኬሚስትሪ ሲገባ፣ አንድ ጊዜ ዝም ብሎ ሌላ ኖርማል ሰው ሲገባ የሰጠው ምላሽ፣ አንድ ጊዜ ደግሞ ፊዚሲስቱ ሲገባ የሰጠው ምላሽ የተለያየ 3 አይነት ምላሽ ሰጠዋል። ስለዚህ ልክ እንደዚህ ናቸው። ሲምፕል አይደሉም። they are not simplistic as it appears questions of reality። ስለ ሪያሊቲ የሚጠየቁ ጥያቄዎች
ቀላል አይደለም ነው የሚለው። if the reality of a common floor is confusing እንግዲህ የፍሎር እንግዲህ ቀጥታ የምናውቀው ነገር ፍሎር ማለት ዝም ብሎ ተራ ነገር ነው። የሂኛው the reality of a common floor is confusing የፍሎሩ ኮንፊውዝ ካደረገን what about the larger problems that present themselves as human kinds search for the ultimate reality of the universe እንግዲህ ፍሎር እንደዚህ ታጨቃጨቀች ወይም እንደዚህ ኮንፊውዝ ካደረገችን ሌሎችን ስለ ultimate reality of universe ስለ ትልልቅ ዩኒቨርሶች ሰርች ስናደርግ ምን ልንሆን ነው? ስለዚህ እነዛ ደግሞ ሞር በጣም ከባድ ናቸው። ስለዚህ questions of reality are not simplistic as disappear እንላለን ማለት ነው። Metaphysics questions are most basic asked because they provide a foundation upon which all subsequent inquiry is what based ነው። ስለዚህ ሜታፊዚክስ question may be divided into four ሜታፊዚክስን በአራት እንከፍለዋለን። ፎር አስፔክት ያለው እንላለን። እሱም ኮስሞሎጂካል አስፔክት ምንለዋለን ሜታፊዚክስ ክፍል ነው። ሜታፊዚክሶች ናቸው በአራት እንከፍላቸዋለን። እንዲህ የመጀመሪያው ኮስሞሎጂካል አስፔክት ነው። ኮስሞስ ማለት ዩኒቨርስ እንደማለት ነው። ሶ ኮስሞሎጂ consists of the study of theories all about the origin እነዚህ ኮስሞሎጂ ምንድነው? study of the origin and nature and developments of the universe and ordered system እንግዲህ ስለምናየው ኦርደር የሆነ ሲስተም ስለ ዩኒቨርስ አመጣጥ ኔቸሩ እድገቱ ወይም አሰራሩ ስለነዛ የሚያጠና ነው። የኮስሞስ ኮስሞሎጂ ስለነዚህ የሚያጠና ነው። ስለነዚህ ያለ ቲዮሪ ነው እና questions such as the populate the realm of the cosmology ምን ናቸው? how did the universe originate and develop ምን ናቸው? እንደዚህ አይነት questions did it comes about by accident or design በአጋጣሚ ነው ወይስ በዲዛይን የመጡት? does it exist have any purpose does its existence have any purpose እንግዲህ ዲዛይን መኖሩ ዓላማ አለው የለውም የሚለው ልክ እንደዛ እያለ የሚጠይቅ ነው። ስለምን አሁን እዚህ ስለ ዩኒቨርስ ነው። ይሄ ኮስሞሎጂ ምንድነው? አጠቃላይ ማያውቅ ያለባችሁ ስለምንድን ነው? ኦሪጂን ኔቸር ኤንድ ዲቨሎፕመንትስ ኦፍ ዩኒቨርስ አስ ኦርደርሊ ሲስተም። ስለ ዩኒቨርስ የሚመጣ ጥያቄ ሁሉ ኮስሞሎጂ ላይ ነው ጥያቄዎችን። ምክንያቱም እዛ ምርጫ ላይ የሆነ ጥያቄ ሰጠው እነዚህ ጥያቄ ከየት ነው ቢሎንግ የሆነው ሊል ስለሚችል እዚህ መጠንቀቅ አለባችሁ። እዚህ ጋር ኮስሞሎጂ ምንለው ምንድን ነው? ስለ ዩኒቨርስ ነው የሚያጠናው። ስለዚህ እዚህ ያሉ ጥያቄዎች ማወስታያቸው ስለ ዩኒቨርስ ነው ያሉ ጥያቄዎች ስለ ዩኒቨርስ ናቸው። ኮስሞስ ምናምን እንላቸው እነዚህ ስለ ዩኒቨርስ ነው የሚያጠኑት ማለት ነው። ቴዎሎጂካል አስፔክት ምንድነው ደግሞ ምንድነው? ቴዎሎጂካል ማለት ደግሞ የእምነት ሪሊጅን የሆነ ነገር ነው። ቴዎሎጂካል is the part of religious theories ሪሊጂየስ የሆኑ ቲዎሪዎች ናቸው። deals with the conceptions of about the God ስለ ፈጣሪ የምንለው ነገር የሚያጠና ነው። ስለዚህ ያለ ቲዎሪ ነው። ስለነዚህ ስለ ጋድ ኤግዚስተንስ ኦፍ ጋድ ሪሊጂየስ ቲዎሪ እምነታዊ የሆኑ ነገሮች ናቸው እዚህ ጋር እና ደግሞ ስለ ጋድ ሞር የሚጠየቁ ጥያቄዎች እዚህኛው ክፍል ላይ ይገባሉ። ቴዎሎጂ የሚለው ራሱ እኮ ምንድነው? ሪሊጂን ከሚለው የመጣ ነው። ቴዎሎጂካል ሶ እዚህ ጋር ፈጣሪ አለ? if there is one or more than one ካለ አንድ ነው ወይስ ከአንድ በላይ ነው የሚለው ነገር what are attributes of God እንግዲህ የጋድ መለያዎች ምን ናቸው? if God is both all good and all powerful why does evil exist እንግዲህ ፈጣሪ ጉድ እና ፓወርፉል ከሆነ ጥሩና ፓወርፉል ከሆነ እንዴት ሰይጣን ይኖራል? if God exists what is his relationship to human beings and the real world of everyday life እንደዚህ አይነት ጥያቄዎች የሚጠይቁ ከሆነ ቴዎሎጂካል አስፔክት ናቸው። ምን ሪሊጂየስ የሆኑ ስለ ጋድ ስለ ፈጣሪ የተያያዙ ነገሮች ማለት ነው። ስለ ጋድ አንትሮፖሎጂካል እንግዲህ አንትሮፖሎጂ ኮርስ አይተነዋል። ኮርሱን አይተነዋል። አንትሮፖሎጂ ስለ ሰው ነው የሚያጠራው። አንትሮፖሎጂ deals with what study of human beings and asks questions like the following እነዚህ አይነት ጥያቄዎች ስለ ሰው ጥያቄ የሚጠይቅ ከሆነ አንትሮፖሎጂካል አስፔክት ላይ ክፍል ላይ ይገባል ማለት what is the relation between mind and body የሰው ልጅ አይምሮና በዲው አካሉ እንዴት ይገናኛል? is there mind more fundamental than body with body depending on mind or vice versa የሚሉት እነዚህ what is humanity moral status are people born good evil or morally neutral to what extent are individuals free do they have free will
or are their thoughts and actions determined by their environments, inheritance or divine being? እነዚህ ጥያቄዎች ስለ ሰው የሚነሱ ጥያቄዎች አጠቃላይ ምንድን ነው? እዚህ አንትሮፖሎጂካል ክፍል ይገባሉ ማለት ነው። ሶ ይህን አሁን ስናል እዚህ ጋር people has obviously adopted different positions on their cogents and those positions influence their political, social, religious and educational ideas and practice. ሌላ ደግሞ ኦንቶሎጂካል ምን ነው? ኦንቶሎጂካል አስፔክት ምን ነው? ኦንቶሎጂ ምን ነው? እንግዲህ ስለ ኤግዚስተንስ ነው የሚያወራው። ስለ ኤግዚስተንስ ነው የሚያወራው። ኦንቶሎጂካል አስፔክት is the study of nature of existence፣ ስለ ህልውና የሚለው ነገር nature of existence or what it means for anything to exist፣ ምን የሚገኙ ነገሮች ያሉ ስለ መኖር የሚያጠና ነው ኦንቶሎጂካል አስፔክት። ስለዚህ ስለ ኤግዚስተንስ የሚያጠና ኦንቶሎጂካል አስፔክት ውስጥ ይገባል ማለት ነው። so several questions are central to ontology. Is basic reality found in matter or physical energy? Is it composed of one element or two? Is reality orderly and lawful in itself, or it is merely orderly by the human minds? Is there a fixed and stable, or is a changing central feature? እነዚህ የምንላቸው ስለ ኤግዚስተንስ የሚጠይቁ ጥያቄዎች እነሱን የሚያጠቃልል ነው ማለት ነው ኦንቶሎጂ የምንለው ማለት ነው። ሶ ብዙ ጊዜ ኮንሰንትሬሽን መስጠት ያለባችሁ ኦንቶሎጂ ስለ ኤግዚስተንስ ነው የሚያጠና። ስለዚህ ሁሉም ጥያቄዎች ኤግዚስተንስ ላይ የሚሆኑ ከሆኑ ኦንቶሎጂ ክፍል ውስጥ ይሆናሉ ማለት ነው። እና ደግሞ አንትሮፖሎጂካል አስፔክት የምንላቸው ደግሞ ስለ ሰው የሚጠይቁ ጥያቄ ኮሽኖች ስለ ሰው ልጆች ስለሆነ አጠቃላይ ስለ ሰው ልጅ ከሆነ እነዚህ ምንድን ናቸው? አንትሮፖሎጂካል ይሆናሉ። ቴዎሎጂካል የምንላቸው ደግሞ ስለ ጋድ የሚያጠኑ ከሆነ ደግሞ ቴዎሎጂካል አስፔክት እንላቸዋለን። ኮስሞሎጂካል የምንላቸው ደግሞ ስለ ኮስሞስ ወይም ስለ ኦሪጂን ኔቸር ኤንድ ዲቨሎፕመንት ስለ ዩኒቨርስ የሚያጠኑ ከሆነ ጥያቄዎች ስለ ዩኒቨርስ ከሆኑ ምን ኮስሞሎጂካል ክፍል ውስጥ እንመድባቸዋለን ማለት ነው። ስለዚህ በዚህ መልኩ ፈተና ላይ ቢመጡ መመለስ አለባችሁ ማለት ነው። ስለዚህ ያው እንዳይረዝም በማለት ኤፒስቴሞሎጂ የሚለውን እና ቀሪውን በሌላ ቪዲዮ እናያለን።